ገዳሙ አሁንም ድረስ ተከቦ እንዳለና ገዳማውያኑ ለሰማዕትነት ራሳቸውን አዘጋጅተው ከአባቶች ፍታት ተቀብለው ቤተክርስቲያኑን ከበው እንዳሉ ነው በዚህ ሰዓት ያለው መረጃ የሚያሳየው ማለት ነው። ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም እንግዲህ ወደ በኋላ ላይ እናነሳለን። እዚህ ደረጃ ላይ ሁኔታዎች እንዴት ደረሱ የሚለውን ሁሉ እናነሳለን። ባለፉት 4-5 ዓመታት መከራ ውስጥ ነው የከረሙት አባቶቻችን። ያንን ሁሉ ቆይታቸውን የሚመለከቱ መረጃዎችን አጠናቅረናል። ግን ከመርዶው ከዋናው ጉዳይ እንነሳና መምህር ፈንታውን ወደ እርስዎ አመጣለሁ። ምን ተሰማው ሞታቸውን በዛ አካባቢ የተፈጸመውን እልቂት ሲሰሙ? እግዚአብሔር ይስጥልኝ ዲያቆን ዮሴፍ። ያው ይሄ እኮ 36ኛ ዓመታችን ነው። 50 ዓመት አካባቢ እረፍት አድርገናል። ቫቲካን የላካቸው ፋሺስት ከደብረ ሊባኖስ ጀምሮ ሲያርድ ነበረ። ከዛ በፊት የምታውቁት ግራኝ ሲያርድ ነበረ። ከዛ በፊት ዮዲት ስታጠፋ ነበረ። መሀል ላይ ፋሲል ሲጨፈጭፍ ነበረ። አርፈን ነበረ አንድ 50 ዓመት ይመስለኛል። በሃይማኖት መጨፍ ሱስንዮስ ለማለት ነው። መሀል ላይ ሱስንዮስ ማለት ነው። አዎ፣ ያው የቫቲካን ነው። እሱም ጣጣ በእርግጥ ሁሉም ከውጭ የመጣ ነው። የአሁኑም ከውጭ የመጣ ነው። በአስተሳሰብ ደረጃ ሰዎቹ የኛው ስጋ ናቸው እንጂ አስተሳሰቡ የውጭ ነው። ይሄን ለምደን አረፍ ብለን ተዘናክተን በዓል ማድመቅ አገርን ተማሩ ለሚባሉ ነገር ግን አይምሯቸውን ታጥቦ የጠላት ማህደር ለሆኑ ጥቂት ልሂቃን መተው ለመድን። በዚህ መሰረት 36 ዓመት ህወሓት፣ ሻዕቢያ፣ ኦነግ ሶስቱ በአንድነት ሲመጡ ከአሶሳ ነው የጀመሩት መግደል ለይቶ። ከዛ በከፍተኛ ደረጃ የፈጁት ደግሞ የት ነው? በደኖ ነው። በደኖ፣ ወተር፣ ጋረሙለታ፣ ከዛ ጎሮሙጢ፣ አርባ ጉጉ፣ ኮፈሌ፣ ባሌ ጎባክ ውስጥ ወደ ሀረርጌ ደግሞ አሁን ተመልሰው በዚህ በብልጽግና ጎሮ ጉቱ ማለት ካረሚሌ፣ በሮዳ እንዲህ እያልን ብንቆጥረው ማለቂያ የለውም እልቂታችን። ይህን ሁሉ የሚፈጽሙት እንደኔ እና እንደተረዳሁት አራት አካላት ቅንጅት ነው። የዛሬው ያው ነው፣ የዛው ኤክስቴንሽን ነው። አራት አካላት ናቸው። አንደኛው ኦሮ ዋሃብያ ነው። በኦሮሞ ብሔር ፖለቲካ ስር የተደበቀ የአይሲስ አይነት እስልምና ኢትዮጵያ ውስጥ አለ። ከሚሴ ትላንትና ሰው አርዶ በገመድ አንቆ ሲጎትት የነበረው ይሄ ነው። በኦሮሞ ስም የተደበቀ ዋሃቢዝም ነው። ጽንፈኛ ይሄ አይሲስ በሊቢያ ልጆቻችንን ያረደው እሱ ነው። ይሄ አንድ በል አንድ። ሁለተኛው እግዚአብሔር የለሽ ተረፈ ማርክሲስት የሆኑ ኦርቶዶክስን በኋላ ቀርነት፣ በቆሞ ቀርነት፣ በድህነት ምክንያትነት የሚፈርጁ ሴኩላሪስቶች ከብሔር ፖለቲካ ጋር ተቀናጅተው የሚፈጁ ናቸው። ሶስተኛዎቹ የዚሁ አይነት ሆነው በሰሜን ያሉ የፋሺስቶቹ በአድዋ መሸነፍ የዛ ደም ላይ የበቀሉ የባንዳ ልጆች አይምሯቸውን ያጠቡ አዳዲስ ትናንሽ ሀገር ኢትዮጵያ ውስጥ መፍጠር የሚፈልጉ እና የኦርቶዶክስ ሰንሰለትነት የሚያናድዳቸው ሰዎች የፖለቲካ ተቋማት። አራተኛው የብልጽግና ወንጌል የሚባል የምዕራባውያን ዛር ነው። እነዚህን ሁሉ ያስተባብራል። እንዳውም አምስተኛ አለ። የሞተውም ቅድመ ክርስትናም ቅድመ እስልምናም የነበረ ጣዖታዊ አምልኮ በዘመናዊ የብሔር ፖለቲካ አድሶ ክርስትናን ለማጥፋት የሚፈልግ ዋቂ ፈታ የሚባል ግን በባህል የመጣ ሳይሆን በፖለቲካ የታደሰ ፖለቲካል ዋቂ ፈታ፣ ፖለቲካል ዋቂ ፈታ። እነዚህ ሁሉ ተቀናይተው ኦርቶዶክስን እያጠፉ ያሉት በግራኝ መሸነፍ የሚጸጸቱ
እነ ዳንኤል ክብረት የቀደሱለት ግራኝ ልጆች ጭምር ነው ይሄን የሚፈጽሙት። ይሄን የሚመራው የኢትዮጵያ መንግስት ነው፣ አብይ አህመድ ነው። የኦሮሚያ መንግስት መዋቅር ሙሉ በተለይ የጸጥታው ዘርፍ ስራው ይሄ ነው። ስራው ይሄ ነው። ያስተባብራል፣ ይደብቃል፣ ያስገድላል፣ ገዳዮችን ስንቅ ይልክላቸዋል፣ መንገድ ይከፍትላቸዋል። ምስራቅ ሸዋ መንግስት አልፈረሰም፣ መንግስት አለ። አየር ኃይሉ እዛው ጋ ነው፣ ሰራዊቱ እዛው ጋ ነው። ይሄ አራተኛ ነው ሶስተኛ ጊዜ ያለ ጥቃት ነው። ቦታው ስሙ ከተቀየረ ቆይቷል። ጩቃላ ተብሏል። ዝቋላ ልክ ዝዋይ ባቱ እንደተባለ ይሄ የኦርቶዶክስን አሻራ ከምድር የማጥፋት እስከነሰው የማጥፋት የኦነግ ኦሮሞማ ፕሮጀክት ነው። ከህዋትና ከሌሎች የተቀበለው አብረው ያደጉበት ነው። እና ዛሬ እኔ ዝቋላ አባቶች ሲታረዱ ስሰማ እነሱ በክርስትናቸው በመሞታቸው ሰማዕታት ናቸው። ይሄ ማንም የሚሰጣቸው ማዕረግ አይደለም። ሲኖዶስ ማይሰጣቸው እኔና እናንተ ማንሰጣቸው የሞቱት በሃይማኖታቸው። ስለዚህ እነዚህ ቅዱሳን ሰማዕታት ናቸው። በረከታቸው ይደርብን ነው። ድል ነሺዎች ናቸው። አየ ከእናንተ ጋር እንሆናለን ብለው መዳን ይችላሉ። ምን እንስጣቸው ብለው መዳን ይችላሉ። ከእናንተ ጋር እንታገላለን ብለው ዘርም እምነትም ምንም እንቀይራለን ብለው ምክንያቱም ዘንድሮ ዘር ሁሉ ማስቀየር ስላለ አየ መዳን ይችሉ ነበር። በሃይማኖታቸው ጸንተው የታደኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ሰማዕታት ናቸው። ይሄን ሲኖዶስ ወይ የሆነ ሰውዬ የሚሰጣቸው አይደለም፣ ክርስቶስ ነው የሚሰጣቸው። ያልተጠመቀ ሰው እንኳን በክርስቶስ አምኖ በእምነቱ ምክንያት ከሞተ በደሙ ይጠመቃል። ካህን ሳያስፈልገው ስለ ክርስቶስ ሞቷልና። ሊቀ ካህን ክርስቶስ ስለ ስሙ የሚመቱ ሰዎችን በራሳቸው ደም ይጠመቁ ዘንድ ፈቅዶላቸዋል። እነዚህ ቅዱሳን ሰማዕታት። ይህን ስሰማ የሚያኮራኝ የሚያስደስተኝ ነገር አለ። የሚያስደስተኝ ሰማዕታት ያላጣች ቅድስት ቤተክርስቲያን እንዳለችን፣ ብዙ ምንደኛ፣ ብዙ ዘረኛ፣ ብዙ ከሃዲ ለፍትፈት የመነኮሰ በካድሬነት ቤተክርስቲያን የሞላ የህወሓትና የሌሎች ምልስ ወታደር እንደሞላብን ሁሉ ሰማዕታት አሉን በቤታችን። መነኮሳት አሁን አይተናል። ወጣቶች በሻሸመኔ አይተናል፣ በወለቴ አይተናል፣ በወለጋ አይተናል፣ በከሚሴ አይተናል። የምታድግ የማትጠፋ የክርስቶስ ቤተክርስቲያን ምልክቷ ነው። የደላቸው በመዋቅር ውስጥ ተሰግስገው አጥራቸው ሲነካ የሚንጫጩና የሚሰው ይለያያሉ። ስለዚህ ያስደስተኛል፣ ተስፋ እንዳልቆርጥ ያደርገኛል። ሰማዕታት አሉን ማለት ነው። ልክ የሻሸመኔ ወጣቶች እንዳስደሰቱን በመዋቅር ላይ የተሰገሰጉት ደግሞ ሰማዕታቱን የሰውትን አባት አድርገው እንደላኩት አይደለም፣ ለልጆቻቸው ለእውነታቸው የሚሰው አባቶች እንደቀሩን ያሳያልና የትልቅ ተስፋ ነው ዮሴፍ። ስለዚህ በዚህ በኩል ደስተኛ ነኝ። ሀዘኔ እና ድንጋጤ የሀገረ ስብከቱ ሊቀ ጳጳስ እነዚህ ሰማዕታት በመዋቅር ሲታረዱ በመንግስት ሲታረዱ ይሄን መንግስትነቱን ተቀብሎ ሳይተነፍስ አሁንም ስልጣን ላይ ተቀምጦ መቆየቱ አለመመነኑ፣ ልጆቼን መጠበቅ አልቻልኩም ላለቅስ ነው፣ ልጆቼ መላ ፈልጉ፣ እኔ በጸሎት ረዳቸዋለሁ፣ እኔ ወታደር አይደለሁም ብሎ ወደ ገዳም መመነን፣ እዛው ተዘፍዝፈው ኡሌ በኩ ቀበተኒ የአባ በኩን ዱላ ይዞ ፎቶ መነሳት ምናምን ነው የአቡነ ጎርጎርዮስ ስራ። በምስራቅ ሸዋ የተሰሩ ግፎችን አንዱንም ተቃውሞ አያውቁም። የዝዋይ ገዳም ሲወድም ደሴቱ የዛ ላይ ያሉ ኦርቶዶክሳን ብሔረሰቦች በግራኝ ጊዜ ታቦት ይዘው የመጡት የዛይ ብሔረሰቦች እስከነ ሃይማኖታቸው ሲደመሰሱ እኛ አባት አልተናገሩም። የት ነው ያሉት እነዛ ህዝቦች? ቅርሱ የት ነው ያለው? አብያተ ክርስቲያናቱ ማን ነው እየጠበቀ ያለው? አልተናገሩም። ይሄ ትልቅ ሀዘን ውስጥ ነው የሚከተኝ በእውነት እኔ
እንጂ አባቶቻችን መሞትማ እኮ ሰሞኑን ሰምታችኋል አይደል እንዴ? አሰቦት እኮ ሰው ይገደላል፣ ከዛ አዴት ሰው ይገደላል፣ ከዛ መልካ ስላሴ ደብረ ኤልያስ ሰው ይገደላል። አምስት መቶ ሰባ ገዳማውያን በአብይ መድፍ ነው የተገደሉት፣ በአብይ አህመድ መድፍ። እነዚህን ያሳረደው ራሱ እንደሆነ የምታውቀው ራሱ በመድፍ ስለሚገል ነው። እኔ አይደለሁም ማለት አይችልም፣ ራሱ ነው። ይሄም መንግስት አውግዞ ወደ ገዳም መሄድ የሚገባቸው አትገዙ ማለት ይቻላል፣ ግን ገና ነው ይሉናል ማለት ነው። ይሄ ሁሌ ያሳዝነኛል። እሺ አሁንስ የአዴቱ የመራዊው አሁን የዝቋላውም አትገዙ አያሰኝም? አባቶች አየህ፣ ይሄ ሀዘን ነው ለእኛ። ሰላ ድንጋይ አሁን አይተሃል አለ በድሮን ሰው አጥምቀው ሲመለሱ ያ ሁሉ ሰው ሲሞት ወደ 60 ሰው የተጠመቀችው ህፃን ብቻ ነው የቀረችው አይሱዙ ላይ ህፃኗ ብቻ መላኩ እሷን ብቻ ነው የሰወረው። የአብይ አየር ኃይል የይልማ መርዳሳ ይልማ መርዳሳ ህፃናትን የሚፈጅ ከሆነ ዝቋላን ሊከላከል አይችልም። አሁን ኦርቶዶክሳውያን የሸዋ ኦሮሞ ኦርቶዶክስ ሊገባው የሚገባው ኦርቶዶክስን እያጠፉ ነው። አትተርፍም። በኦሮሞ ስም እየሰራ ያለው ኦሮ ዋሃብያ ነው። ሲደመር ብልጽግና ወንጌል ነው። ሲደመር እምነተ ቢስ ተረፈ ማርክሲስት ነው። ሲደመር ወደ ጣዖት ለመመለስ የተሰበሰበው ነው እንጂ ከኦሮሞ ጋር ግንኙነት የለውም። ኦሮሞ መነገጃ ነው። አእምሮን የታጠበ ስራ ያጣ ሳይሰራ መውረስ የሚፈልግ ህፃናትን በብር ገዝተው ነው ሰው ሲያሳርዱ፣ ሰው ሲያሳፍኑ፣ ከባንክ መረጃ ልከው ብር ሲያሰጡ የኦሮሚያ መንግስት ነው ይህን እየሰራ ያለው በአብይ ትእዛዝ እና ሰማዕታት በማግኘታችን ደስ ይለኛል። ሰማዕታቱ ግን ያለ አግባብ የሀገር ባለቤት ሆነው እያሉ መንግስት ነኝ በሚል አካል ሲያልቁ እረኛው 4 ኪሎ ተዘብዝፎ በዓል እያደመቀ ሻማ እያስበራ እያረሳሳ ማስጨረሱ ነው የሚያሳዝነው። እና ምዕመናን የሆነ ሰው ያድነናል ብለው መጠበቅ የሸዋ ኦሮሞ እና ሌላ ኦርቶዶክስ ኦሮሞ ኦሮ ዋሃብያ ማንኛውን ኦሮሞ ያጠፋል። ቦረናንም ቢሆን የቀድሞ እስላምንም ቢሆን ማንንም ያጠፋል። ሰው ተራውን ነው የሚጠብቀው። ይሄን ነው ማወቅ ያለበት። እና ይሄን አለመገንዘብ በጣም ጅልነት ነው። ስንት ዓመት እንደምንደነዝዝ አላቅም። ስንት ዓመት እንደምን ይሄንን እኮ ማን ነው ሀንጋሳ ነው ማን ነው የፓርላማው አባል ነግሮናል እኮ የኦሮሚያ መዋቅር እስከነ ካቢኔው ለፍትህ እስካልቀረበ ድረስ አብይን ጨምሮ ሞት ከኦሮሚያ ይነጥፋል ብሎ መጠበቅ አይቻልም ነበር ያለው። አሁን ወደ አማራ ክልልም አስፋፍቶታል ሰውየው። ስለዚህ ዶክተር አንጋሳ ነው አይደለ ስሙ? ዶክተር አንጋሳ ትክክል ነው፣ እውነቱን ተናግሯል። የሚሰማው ሰው ነው የጠፋው። እሱ ወክሎ የመጣበት ሐረርጌ እኮ አሁን ሰላም ነው። ምክንያቱም እሱ ይከላከላል ማለት ነው እኮ በተወከለበት ቦታ። አየህ አንጋሳ ተወክሎ የመጣበት ቦታ እርድ ታያላችሁ። አርሲ፣ ባሌ፣ እነ ሽመልስ ያሉበት አካባቢ፣ ጀልዱ፣ ምዕራብ ሸዋ፣ ደቡብ ምዕራብ ሸዋ፣ ይሄ ሁሉ እርድ የሚካሄደው በኦሮ ዋሃብያና ቅድም ያላነሳሁት ግንቢ የተፈለፈለው የናዚ ታይፕ ኦፍ ፕሮቴስታንቲዝም ይሄ ስድስተኛው የእልቂት ቡድን ነው። እነዚህ ናቸው ተሰብስበው ፍጅት እየፈጸሙ ያሉትና ሀዘንና ደግሞ መጽናናት ሁለቱም አንድ ላይ ነው። ተቀላቅለውብኛል ለማለት ነው። እውነት ነው፣ እውነት ነው። እግዚአብሔር ይስጥልን።